ማርያም ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን ሳምንታዊ የሆነውን የዳሰሳ መርሃ ግብራችንን ይዘን ቀርበናል በዛሬው የዳሰሳ መርሃ ግብራችን የምናስቃኛችው ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ እና አቡነ ዜና ማርቆስ አንድነት ገዳም እንዴት እንደተመሰረተ ምን አይነት ተግዳሮቶችን አልፎ እዚህ እንደደረሰ አሁንስ ምን ላይ ይገኛል ከዚህ በኋላስ ምን ለመስራት ታስበዋል የሚሉትን ነገሮች በጥቂቱ የምናስቃኛቸው ይሆናል አብራችሁን ቆዩ አይናችነሽ ማርያም አንቺናይን ኩብ የተዋህዶ ልጆች እንወድሻለን ይህ ቦታ በ1985 ዓ ም ለአረጋውያን ና ለነዲያን ማረፊያ እና መገልገያ ሆኖ ገዳም ከመሆኑ በፊት ያገለግል ነበር ጉባኤው ደግሞ በ1986 ዓ ም ተመስርቶ ህዝቡን በመሰብሰብ በጸሎት በምህላ ፈጣሪ የሚለመንበትና የሚመሰገንበት ቦታ ሆነ የዚህ ገዳም መስራች የሆኑት ጓሃን መምህር ገብረ መስቀል ኃይለ መስቀል ይህንን ገዳም ያለፈበትን መንገድ እንዲሁም ታሪኩን በተመለከተ በዚህ መልኩ ይገልጹልናል በስማአ ወወል ወመንፈስ ቅዱስ አህዱ አምላክ አሚን የቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረት እና አቡነ ዜና ማርቆስ አንድነት ገዳም 8ማያ 1986 ዓ ም ይላል ይህ ቦታ የተመሰረተበት ነው ይህ ጉባኤ የተመሰረተበት ነው ጉባኤው የተመሰረተበት ቀን ህዳር 12 ቀን ነው ይህ ቤት የተገዛው ደግሞ 19ጠ 80 አምስት ጥቅምት ወር ነው በሁለት ተመስቀል ነፍሷን ማረው 2 9ጠ ዓመት ነው ይሄ ጉባኤ ክብር ለመድሃኒ ዓለም ሁን ከቤተ ክርስቲያን ከአራዳ ከጴጥሮስ ጳውሎስ ዮሐንስ ወልደኔ ቀጨኔ ያለም አራዳ ጊዮርጊስ በር ተዘግቶብናል በሩ ሲዘጋብን ደግሞ አስፋልት ላይ ጸልየናል ያልተሰደብንበት ያልተገረፍንበት ያልወረደብን መከራ የለም ግን ያሁሉ አለፈ ክብር ለሱ ይሁን እግዚአብሔር ቸር መሐሪ ስለሆነ ያቺ እዛ ጋ የነበረችው ትንሽ አዳራሽ ሞላሽ የሞላሽ ስትመጣ ደግሞ በዝ ጥጉን እንደዚ ዙሪያውን የነበረው አረጋውያን ነበሩ እዚ ውስጥ የሚኖሩት እና ወደ 27 አረጋውያን እዝ ይኖሩ ነበር መካን ህዙና እስኪገዛ ድረስ እዝ የኖሩ ማለት ነው እና እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት እዝ ላይ ምን የላስቲክ ዳስ ሸራ ሸራ ወጥረን ትንሽ ወደዛ ጋር ደረሰ ከዛ በኋላ ደግሞ እየሞላ አሁንም መሬቱ ሲሞላ ወደ እዝጋ መድረኩን አምጥተ እዝጋ አርገን በላስቲክ ሰርተኑ ነበር ብረት አርገን ላስቲክ አልበሰን ሰርተኑ ነበር ያን ደግሞ እግዚአብሔር አሻሻለልንና ወደዚህኛው አዳራሽ አሳደግነው ማለት ነው ክብለመድን ያለም ሁን እንግዲህ 29ጠ ዓመት እንደ ሞላ ነው ይሄ ቦታ የጎደለበት ቀን የለም እግዚአብሔር የተመሰገነ ይሁን ሁ 1ሁ ግንቦት 17 የቅዱስ ስቴፋኖስ ለት በዚህ ላይ በእሳት ተመስሎ መንፈስ ቅዱስ ወርዷል ክብር ለመዳን ያለ ዛሬ ይህንን ታሪክ የምነግራችሁ እዚህ ላይ ፎቅ ሰርተን የወጣ ነው የርገት ዕለት ነው እንግዲህ ይህ ቦታ ወንጌል ጸሎት ምህላ ነው የሚደረግበት ጥምቀት ቀደር ሰውና እግዚአብሔር የሚታረቅበት ወንጌል የሚሰበክበት የሚዘመርበት ነዳያን የሚበሉበት ችግረኞች የሚረዱበት አንድ ሺህ አንድ መቶ ቤተክርስቲያን ተሰርቶ የተመረቀበት ቦታ ነው ቅብል ለመዳን ትልቁ ጉዳይ ገዳም እንዴት ሊመሰረት ቻለ የሚለው ነው ይህም እስካሁን ታይቶ በማይታወቅበት ሁኔታ ከፍተኛ የሆነ እሳት በመነሳቱ ነበር ይህም እንዴት ገዳሙን ለመመስረት ያስችላል ቢሉ በዚህ መልኩ ነው እንግዲህ በ2012 ግንቦታ 17 ቅዱስ ስጢፋን ወስለት የነደደው እሳት መቅደሷን ምንም ሳይነካ ታቦቷን መንበሯን መቅደሷን ሳይነካ ሌሎችን ነገር ለብልቦ መንፈስ ቅዱስ ወርዷል ክብል ለመድን ያለም ይሆን በዚህ ምክንያት ደግሞ ወደ ቤተ ክርስቲያን ወደ ገዳም እንዲሸጋግር አድርጎታለ ሰአቱ ክብር ለመድን ያለም የቤተ ክርስቲያንነት የገዳምነት ምስረታ የመጣው በእሳቱ ምክንያት ነው ምሳት ተነሳ ሲባል ሰገነት ወደ ዘጠኝ ጳጳሳት ናቸው የመጡት ለመጠየቅ ለመባረቅ ለመጸለይ ለማጽናናት መጡ ማለት ነው ጠቅላላው ወደ 3ላሳ አራት ሊቃነ ጳጳሳት ቆመው አስተብረዋል ባርከዋል ቀድሰዋል መስከረም 10 2013 በዛን ዕለት ተቀጠል ጽጌ ቅድስ ኪዳ ብረስ ሰገነት ተከበረ ክብል ለመዳን ይሁን በዛን ጊዜ ቤተ መቅደሱ ተባረከ ተቀደሰ ገዳም ሆኖ ተሰየመ ክብር ለመድን ያለም ይሁን ቅዳሴ ቤቱ የተከበረው በ2013 መስከረም አስር ቀን ሆነ ደስ ይበላቸ ከዚያን ጊዜ ጀምሮ ዘጠኝ ዲያቆን ስድስት ቄስ ለአንድ ሳምንት አምስት ናቸው ለሁለተኛው ሳምንት አምስት ለሶስተኛው ሳምንት አምስት ማለት ነው በረፍት በረፍት ስለሆነ የሚቀደሰው ሁልጊዜ አንድ ካህን መቀደስ አንድ ዲያቆን መቀደስ ስለማይችሉ በረፍት ነው መርጌቶች በአጠቃላይ ቤተ የሚያስፈልጋትን ያክል ተሟልቶ አሁን ዛሬ የቀጨኔ ምራፈ ቅዱሳን ሰራተኞች ካህናት አርባ ዘጠኝ ሆነዋል ስለዚህ በአገልግሎቱ በሰፊው የተሰጠ ሳታቱም ማህሌቱም ንግሱም ቅዳሴውም ኪዳኑም ማህረናውም አምስት ሰባ ከያነ ወንጌል ተቀጥረው አሁን ሙሉ ሆኖ አገልግሎት እየተሰጠ ይገኛል ክብር ለመዳን ያለም ክብር ለኪዳን ህብረት ስጡ ከዛ በኋላ እንደ እግዚአብሔር ፈቃድና ቸርነት ይህ ቦታ አምስት መቶ ሀምሳ ካሪ ነው አምስት መቶ አምሳ ካሪ ላይ አሁን ክርስቲያኑ ያረፈበት ሁለት መቶ ካሪ ነው ይህንን ቤተ ክርስቲያን ስንመሰርት እግዚአብሔር የሰጠኝ እንደዚ ዙሪያው ለክቶ የሰጠኝ እግዚአብሔር ሺህ ካሪ ነው 36 ሺህ ካሪ ሰፍሮ ለክቶ እግዚአብሔር ያስቀመጠው ቦታ አለ ያን ቀን የደረሰ ያዋል ማለት ነው እዚ ላይ የሚሰራ ነገር ትልቅ ነገር ስላለ መጀመሪያ የቤተ ክህነት ክፍለ ከተማ ሄደን ፎርም ሞልተን የማስፋፊያ ቦታ እንዲሰጠን የክፍለ ከተማው ክህነት ፎርሙ ሞልቶ ለሀገረ ስብከቱ ላከል ሀገረ ስብከቱ ደግሞ ፎርም ሞልቶ ጽፎ ሲልክ ከንቲባ ቢሮ ሲደርስ የቀጨን የምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ነብረት ሶስተኛ ሆና ጸደቀች የጉለሌ ክፍለ ከተማ ወረዳ አራት እና ጉለል የክፍለ ከተማ መሬት አስተዳደር እነዚህ ከዝህ ከወረዳችን ጀምሮ እስከ ክፍለ ከተማው ድረስ የሚያስፈልገው ማጣሪያና መረጃ ጽፈው ሰጥተውናል ለእነሱ ምስጋና አቅርቡልኝ ጉልል የክፍለ ከተማ ቤተ ክህነትና የአዲስ አበባ ሀገረ ስብከት ይህንን ማስፋፊያ እንደሚያስፈልገው አረጋግጠው በብፁ አባታችን በአቡነ መልከጽ ቄዲቅ ተጽፎ ወደ አዲስ አበባ መስተዳድር ከንቲባ ቢሮ ሄዶ እንደነገርኳችሁ ሶስተኛ ሆኖ ጸድቆ መጣ ክብል ለመዳን ያለኝ ነው ከዛ በኋላ እንደገና የጸደቀው ተመልሶ ከጉለሌ ክፍለ ከተማ መጥቶ በአስቸኳይ አካባቢውን አጥንታችው የሚያስፈልገውን መሬት ለክታችው የማን ይዞታ እንደሆነ ጽፋችሁ በአጠቃላይ መረጃ አምጡ የሚል ደብዳቤ ከከተማው አስተዳደር መጣ እሱን ደግሞ መተው ለክተው አይተው መቤታችን አሁን ቦታ ያገኘችው በምስራቅ ነው ደስ ይበላችሁ በዚ ወደኋላ ወደ ምስራቅ ነው ሄደችሁ እና ምስራቁ ነው እንግዲህ የተሰፈረው እንደገና ያ የተጣራው ነገር የሚጸድቀው በከንቲባ ቢሮ በካሜኔ ነው የሚጸድቀው በሶስተኛ ደረጃ ስላዩልንና ስላጸደቁልን አሁንም ምስጋና ያቀርቡልኝ ከዚህ በኋላ እንግዲህ የካቲት የካቲት ሰባት ማንም የካቲት ሰባት ወደዛ ሄደ ግንቦ ሰባት ተፈራርመን ቦታው ጸድቆ ተሰጠን ደስ ይበላል አባላት የላቸውም እና ይሄ ትክክል አይደለም የሚል ቅስ ነበር እና ከዛ አራት ሺህ ሰው አስፈርማችሁ እንድታመጡ የሚል ፎርም ተሰጠ በዚ ዙሪያ አንድ ጎረቤት አልቀር ሁሉ እዚህ ሰፈር ያሉት ሰዎች ኪዳን ንብረት ለሷ ብለው ሁሉም በሙሉ እታች ድረስ አምስት ሁለት መቶ ሀምሳ ሰው አስበር ምን መጥተው ለክተው አሁን ካርታ እየተሰራ ነው ደስ ይበላችሁ እንግዲህ ይህን ታሪክ አልፎ ነው እዚ የደረሰችው በመጨረሻም ይህ ገዳም የነበረው ፈተና ቀላል የሚባል አይደለም ስንል ትልቁ ችግር በሚዲያው በተለያየ መንገድ ሲነገር እንደሰማ ነው ቦታው የግለሰብ ቤት ነው ታቦት እንዴት በግለሰብ ቤት ያድራል ተብሎ ሲነገር ቆይቷል ለዚህም ሊቀ ትጓን መምህር ገብረ መስቀል ኃይለ መስቀል መጽሐፍ ቅዱስን መሰረት አድርገው የግለሰብ ቤት ለታቦት ማደሪያነት እንዴት መብቃት እንደሚችል በዚህ መልኩ ያስረዳሉ ሞኝነቱ የግለሰብ ቤት ነው የግለሰብ ቤት ታቦት እንዴት ይገባል ይላል እግዚአብሔር በአቢናዳም ቤት ገብቶ አላከበረም ቤቱንና አቢናዳም ቤተሰቡን ባረከው ይላል ለረጅም ዓመትም ኖረው ይላል እዛ አቢናዳም ቤት ታቦቱ እግዚአብሔር የፈለገው ጋር እንዲህ ይከብራል ራሱ ባለቤት እኮ የከበረው ግለሰብ ቤት ነው አይገርማችሁ የማርቆስ እናት ቤት ውስጥ ገብቶ ዛሬ መጀመሪያው አጽራሃ ጽዮን ቤተ ክርስቲያን የሆነችው እሷ ናት ክብር ለመዳን ያለም ጌታ የሚያስተምረው እዛ ነበር የሚጸልዩት እዛ ነበር የጌታ መቶ ሀያ ሰው መሰብሰብ ነበር መንፈስ ቅዱስ የፈሰሰው እዛ ቤት ውስጥ ነው ጴጥሮስ ከእስር ቤት ወጥቶ የገባው እዛ ቤት ውስጥ ነው ጌታ የሰበሰባቸው ማርቆስናት ቤት ውስጥ ነው አዲሱ ሚካኤል ሀያ አምስት ዓመት እግለሰብ ቤት ነበር ክብር ለመዳን ለሚሆን ይኸው ትልቅ ካቴድራል ሆኗል አንቀጸ ምርሃት ስንት ዓመት የራስካሳ ቤት ነው በጓዳቸው ነበር እና ብዙ እንደዚህ አይነት ብዙ ቤት እናገኛለን እግዚአብሔር ጎበኛው ቤት አሁን ባለ ስድስት መንበር ፕላኑ ተሰርቶ ተቀምጧል አሁን የሚያስፈልገው በመላው አለም ያላችሁ እዚህ ያላችሁ ዝግጅት ነው የሚያስፈልገው ኢንጂነሮቹ በነፃ ነው ደስ ይበላችሁ ክብለ ያለ አሁን አራት ነገር ፈልጋለሁ አንደኛ ሙያ ያላችሁ በየሙያችሁ እንድትመዘገቡ እፈልጋለሁ። ቴክኒሻል መሐንዲስ ግንበኛ አናጢ ስለዚህ የሙያ ሰራተኞች በየ እንድትመዘገቡ እፈልጋለሁ ለሰገነት ቅድስትኪዳ ብረት አስር ቀን አምስት ቀን እሰጣለሁ የሚል እፈልጋለሁ ማለት ነው የመጀመሪያው ሙያ ነው ይቺ ቤተ ክርስቲያን ለአለም አቀፍ ነው የምትሠራው በአለም አቀፍ ነው የምትሰራው ሁለተኛው ጉልበት ነው ውሃ መቅዳት እችላለሁ እንጨት ማምጣት እችላለሁ አፈር ማወጥ እችላለሁ መቆፈር እችላለሁ ምትሉ ጉልበት ያላችሁ አቅም ያላችሁ ሰዎች እሷን እንድሰሩ ይፈልጋል ሶስተኛው ማተሪያል ሙሉ ድንጋይ የሚችለኝ አግኝቻል አሻዋና ጠጠር አንድ ሰው ችሏል ክብል ያለ አሁን የቀረኝ ብረት ስቢንቶ መንበሩን ትልቁን የእንጨት መንበር እንዴት ያለ መንበር 250 ሺህ ሰው አንድ ሰው ችሏል በመላው ዓለም ሆናችሁ ለሰገነቷ ቅድስት ኪዳነ ብረት ው ይህንን እችላለሁ የሚል ሰው ው ቆርቆሮ እችላለሁ ብረት እችላለሁ ስቢንቶ እችላለሁ እንደዚህ እችላለሁ ለምን አንድ ኩንጣል አንድ ከረጢት ለምን አትሆንም ብቻ እንደዛ አይነት ነገር ፈልጋለሁ ይሄ ማተሪያሉ ሶስተኛ አራተኛው የመጨረሻው ሩቅ ላላችሁ በአረብ ሀገር በአሜሪካ ሀገር በአውሮፓ በአፍሪካ በሀገር ውስጥ በገጠር ኢትዮጵያ ውስጥ መሆናችሁ በየክፍል ሀገሩ ያላችሁ ደግሞ ገንዘብ ገንዘቡ የሚገባው በአባይ ባንክ ነው አስራ ዘጠኝ ሰላሳ በአባይ ባንክ በኩል ይሰበሰባል ብሩ ቀደም ብለን ሊቀት ጓን መምር ገብረ መስቀል ኃይለ መስቀል ሲናገሩ እንደሰማ ነው በዚህ ገዳም ውስጥ ብቻ በተሰበሰበው ህዝበ ምእመን በማስተባበር ከ1100 አብያተ ክርስቲያናት በላይ ተሰርቶ ተመርቆበታል በዚህ ገዳም ብቻ ለቁጥር አዳጋች የሆነ ህዝበ ምእመን ተሰብስቦ ጸሎት ምህላ በማድረግ ለሀገር ለቤተ ክርስቲያን የተጸለየበት ቦታ ነው ይህ ቦታ የተለያዩ አረጋውያን ነዲያን እና ህፃናት ተሰብስበው የተገለገሉበት ቦታ ነው ውድ አድማች ተመልካቾቻችን ይህንን ተመልክቶ ገዳሙን ለማየት የማይጓጓ ተገኝቶም ለመፈወስ የማይጥር ሰው አይኖርምና ሁላችንም ይህንን ገዳም ለመስራት በአንድነት እንነሳ የበረከቱም ተካፋይ እንሁን የዕለቱ መልእክታችን ነው ስለ ተከታተላችሁን ከልብ እናመሰግናለን በቀጣይ ግብር እስከምንገናኝ መልካም ቆይታን ተመኘን አይናች እነሽ ማርያም ንቺናይን ኩብል የተዋህዶ ልጆች እንወድሻአለን